አፍሪካ ፖሊስ ነበርኩ። ሙሳያመት አካባቢ አገልግያለሁ። ምርመራ ሳደርግ አንደኛው ኩላሊት ፌል ማረጉ አንደኛው ደግሞ እብጠት እንደሚያሳይ ተነገረን። መሰረቱ ጭንቅላቱ ላይ ያለው ችግር ነው። መታመሙንና መውደቁን እግሩና እጁን ቢንዳለው ደወሉልኝ። አሁንም ቢሆን ባላንስ ማረግ አይችልም። ቤት ተቀምጦ የሚሆነውን ሁኔታ ብታየው ያማል። የ13 ዓመት ልጅ ሰው እየረዳው ተሸክሞት መሄድ ህመም ነው። ከትናንትና ዛሬ የተሻለ ነው፣ እግዚአብሔር ይመስገን። ሁልጊዜ ኮከብ ተብሎ የሚለጠፍ ልጅ ነበር። እግዚአብሔር እንደው ከረዳን ይሄ ልጅ ቆሞ ይሄዳል ብዬ የማስብበት በጣም ጥቂት ጊዜያት ናቸው። ልጄ እንዲድን አግዙኝ ነው የምለው። መቼም ክብር ከልጅ አይበልጥም። ትኩረቴንም ሁሉን ነገር እሱ ላይ ስላደረግኩኝ ሌላ ምንም የገቢ ምንጭ የለም። ሰው ይዞት ነው ወደ ሽንት ቤት እንኳን የሚያደርሰው። ጓደኞቹ ውጭ ሲጫወቱ ሲያይ ህመም ነው። እንደ ወላጅ ካሰብከው ልጄ በእንዲህ አይነት መልኩ እንዲሆኖ ሳየው ለእኔ ትልቅ ህመም ነው። ቅሸት ገብርኤል ገዳም ደርሰን ነበር። እዛ ደርሰን ከመጣም በኋላ ልጄ በጣም ትልቅ ለውጥ አለ። እስካሁን ድረስም ያቤል ቆሞ መሄድ ከኔ አይደለም። ከመቀመጫው መነሳት ይከብደዋል። ልጄን በጋራ ሆነን እናቁመው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኛ ቲቪ የተለያዩ ማህበራዊ ጉዳዮችን የምንዳስበት መሰናዶ ላይ ተገኝተናል። በዛሬው መሰናዶአችን ደግሞ እዚህ ዳማ ከሴፍ ፊዚዮቴራፒ ሆስፒታል ተገኝተናል። እዚህ መገኘታችን ዋነኛው ምክንያት ደግሞ የኢዮብ በጋሻው ልጅ የሆነው አቤል ኢዮብ በጋሻው ከአምስት ዓመት በፊት በገጠመው ህመም ምክንያት ትምህርት ቤት ውስጥ ወድቋል ነው የሚባለው። የተረጋገጠ ነገር የለም። ነገር ግን እዚህ ፊዚዮቴራፒ የተከታተለ 7 ወራትን አስቆጥሯል። ከህክምናው በተጨማሪ ደግሞ በተለያዩ ጸበል ቦታዎች እየሄደ ጸበል እየተከታተለ ነው። እዚህ ፊዚዮቴራፒውንም በሚገባ እየተከታተለ ነው ያለው። አቤል ኢዮብ በጋሻው አሁን በፊት ከነበረበት ጤናው ትንሽ መለስ ብሏል። ነገር ግን ከዚህ የተሻለ ህክምናዎች ያስፈልጉታል። አባትየው ኢዮብም እንግዲህ ከዚህ በቀደም ፖሊስ ነበረ። በጡረታ አሁን ከፖሊስነት ተገሎ ልጁን ለአምስት ዓመት እንግዲህ እያስታመመ ነው የሚገኘው። በጡረታ ነው ያለው። እዚህ ፊዚዮቴራፒ እንኳን በቀን የሚያወጡት ወጪ እጅግ ከባድ ነው። ነገር ግን ልጁ ከእለት ወደ እለት ለውጥ እያሳየ ነው። ከዚህ በኋላ የተሻለ ለውጥ እንደሚያስፈልገው እንግዲህ ተነግሮናል። ውስጥ ደግሞ ገብተን የተለያዩ ባለሙያዎችም አሉ። ዛሬ አቤልዬም የፊዚዮቴራፒ ቀጠሮ አለው እና ህክምናው እንዴት ነው የሚከታተለው የሚለውን ከአቤል ጋር እንዲሁም ከአባቱ ኢዮብ በጋሻው ከዛ ሲተርፍ ደግሞ ከህክምና ባለሙያዎች ጋር አጠር ያለ መሰናዶ አዘጋጅተንላቸዋል። እሱን እንድትከታተሉ ከወዲሁ ጋበዝኳችሁ። ፕሮግራሙን አዘጋጅ ደግሞ ወደ እናንተ በማድረስ እኔ ኢዮብ አባተ ማንደፍሮ ከካሜራ ማኑ ዘነበ ተክለ ማርያም ጋር አብረናችሁ እንቆያለን። ወደ ውስጥ እንግባና እንግዲህ አቤልዬንም እያሳከምን ከአባቱ ጋርም ከህክምና ባለሙያዎቹ ጋርም ቆንጆ ጊዜ እናሳልፋለን። አብራችሁ እንድትቆዩ ደግሞ የአክብሮት ግብዣችን ነው። ኢዮብ ጋሻው እባላለሁ። እኔ የአቤል አባት ነኝ። እንግዲህ ስራ የነበረው የስራ ሁኔታ ፖሊስ ነበርኩ። ኦልሞስት 20 ዓመት አካባቢ አገልግያለሁ እና በህመም ምክንያት በሰራዊቱ በቦርድ ተሰናብቻለሁ። አቤል መጀመሪያ ጎበዝ ተማሪ ነበር። በጣም ብዙ በሚዲያ ላይ ብዙ ቦታ ላይ የምተናገር ያለው አንደኛ የሚወጣ ጎበዝ ልጅ፣ ሁልጊዜ ኮከብ ተብሎ የሚለጠፍ ልጅ ነበር። ድንገት ከትምህርት ቤት ተደወለ። መታመሙንና መውደቁን እግሩና እጁን ቢንዳለው ደወሉልኝ። ሲሄድ ቦታው ላይ ታሟል። ከዛ በተለያየ ህክምና እያደረግን የህመሙ ሰለብረ የሚባል የኋላ የአእምሮ ክፍል እድገት የለውም፣ ስለዚህ ባላንስ ማድረግ አይችልም የሚል ነገር ተነገረን። ያንን ህክምና ክትትል እያደረግን ፊዚዮቴራፒ ታዞለት አሁን ፊዚዮቴራፒ በመከታተል ነው። ቅድም እንዳያችሁት ፊዚዮቴራፒ እየተረዳ በነበረበት አንደኛ ፊዚዮቴራፒ ነው፣ ሁለተኛ ሙቀት፣ ኤሌክትሪክ ነርቭ ማነቃቂያ፣ እነሱ ነገሮች እየተደረጉለት አሁን በጣም ደህና ነው። የሚገርም ፍጹም መንቀሳቀስ ማለት ሰው ይዞት ነው ወደ ሽንት ቤት እንኳን የሚያደርሰው በነበረበት ህመም ማለት ነው። አሁን ግን ጸበሉንም ፊዚዮቴራፒውንም ሁለቱን ጎን ለጎን እያደረገን ይሄ ልጅ ቅድም እንዳያችሁት ቢያንስ ሚዛኑን በተወሰነ መልኩ መሳት ይታይበታል እንጂ ከትናንትና ዛሬ የተሻለ ነው፣ እግዚአብሔር ይመስገን። ዋናውም የኔ ዓላማ ምንድነው? ልጄ ድኖ የረዱኝን የኢትዮጵያ ህዝቦች ማመስገን ነው። እንዲድንልኝ ነው የምፈልገው። ለምን
በጣም ረጅም አመት ልፋት ነበረው። እሱን ተሸክሞ ጸበል መመላለሱ፣ ፊዚዮቴራፒ ይዞ መመላለሱ፣ እኔም ከነበረብኝ የጤና እክል ምክንያት ልፋት ነበረው። ግን ልፋታችንን እግዚአብሔር ቆጥሯል ብዬ ነው የማስበው። ግን መጨረሻው ይመር። አሁን ኢትዮጵያ ውስጥ ባለ የኑሮ ውድነት እንኳን ልጅ ታሞ ራስ መኖር የከበደበት ሰዓት ነው። እንግዲህ ይሄ ልጅ ብዙ አመት ነው እንግዲህ ከፈጣሪ ከመድኃኔዓለም ጋር ይኸው አሁን የምታየው ደረጃ ደርሷል። ሚዛኑን ሳይጠብቅ ሚዲያ ላይ የተላለፈ አንድ ቪዲዮ ነበር ወደ ጎን የሚወድቅበት። ግን አሁን አይተው ከሆነ እግዚአብሔር ይመስገን ይሄ ልጅ በተወሰነ መልኩ ድኗል። ነገ ደግሞ ፈጣሪ የሚያመጣው ማለት ነው። ልጅ ታሞ ኦልሞስት የዛሬ 5 አመት አካባቢ ነው የታመመው። እሱን እያስታመምኩ እያለ እኔ በመሀል ላይ የዛሬ 3 አመት አካባቢ ታመምኩ። ስታመም ክትትል የፖሊስ ሆስፒታል ነው። እዛ ምርመራ ሳደርግ አንደኛው ኩላሊት ፌል ማድረጉ፣ አንደኛው ደግሞ እብጠት እንደሚያሳይ ተነገረን። ልጄን ይዤ ወደ ሸንኮራ ዮሐንስ ወደ ጸበል ነው የሄድኩት። ስመለስ ደህና ነኝ። ከዛ በዚሁ ምክንያት በዚህ ህመሜ ምክንያት ከሰራዊቱ በቦርድ ጡረታዬ ተከብሮ ወጥቻለሁ። ልጄንም እንግዲህ እስካሁን እስከዛሬ ድረስ እያሳከምን ያለውም ከኔ ጋር በተያያዘ የኔም ህመም በጣም ከባድ ነበር። ግን ሁሉ ነገር እግዚአብሔር የማይታለፍ ነገር የለም፣ እየታለፈ ነው። እንግዲህ ቀጣይ እንግዲህ የልጅ ሁኔታ ነው የሚያሳስበኝ። እኔ አሁን ብዙ ትኩረቴን ወደ እሱ ነው ያደረኩት። ጸበል ነው እኔ ራሴን እየረዳው ያለሁትኝና ህክምናውን አሁን ደህና ሆኖልኛል ልጄ። ቀጣይ የማደርገው ምንድነው የኔን ህክምና መከታተል ነው። አይምሮዬም ተሰብስቦ ስለ ራሴ ማሰብ የምችልበት ጊዜም አልነበረም። ልጅ እንደዚህ ሆኖ ስለ ራስ ግን ጸበሉ በጣም እግዚአብሔር ይመስገን ለውጥ አምጥቶልኛል ብዬ አስባለሁ። ህመሙም የለም አሁን። ግን ኩላሊቴ ምን ደረጃ ላይ እንዳለ ለማወቅ ቀጣይ ህክምና እንከታተላል። በልጄ በኩል በጣም ጎበዝ ነው፣ ይጥራል ራሱን። በየጊዜው የሚሰጠውን ኤክሰርሳይዝ ቤት እንኳን ገብቶ ይሰራል። ምንድነው ግን አሁን ይሄን ነገር ለማስቀጠል ልጄን ለማሳከም ቢያንስ በቀን የሚወጡ ገንዘቦች አሉ። እሱን ራሱ ካልተገኘ ከሌለ የልጄ የመዳን አጋጣሚ በጣም የጠበበ ነው የሚሆነው። እግዚአብሔር እንደው ከረዳን ይሄ ልጅ ቆሞ ይሄዳል ብዬ የማስብበት በጣም ጥቂት ጊዜያት ናቸው። ለምን እዚህ ፊዚዮቴራፒ ባለሙያዎቹ በጣም ጎበዞች ናቸው፣ በጣም ሙያቸውን የሚያውቁ ናቸው። በስምንት ወር ውስጥ ነው ይሄ ለውጥ የመጣው። እና በቃ ልጄ እንዲድን አግዙኝ ነው የምለው። ማንኛውም የኢትዮጵያ ሕዝብ ያግዘኝ። ለምን ልጅ ያለው ልጅ ያውቃል፣ ልጅ የሌለው ወንድም ይኖረዋል። እና ይሄን ልጅ በዚህ እድሜው እንደዚህ ቁጭ ብሎ መንቀሳቀስ በማይችልበት መልኩ መቀመጡ በጣም የሚያሳዝን ነው። መቼም ክብር ከልጅ አይበልጥም። ስለዚህ ልጄን እንደው ለመርዳት እባካችሁ ነው የምልህ። በቀን የሚወጡ ብዙ ገንዘቦች አሉ ማለት አንደኛ ፊዚዮቴራፒ፣ ሁለተኛ ለነዳጅ የሚከፈለው። ለምን ጠዋት 10 ሰዓት ተኩል 11 ሰዓት ተነስተን ወደ ጸበል እንሄዳለን። ፊዚዮቴራፒ እስከ 7 ሰዓት እስኪጨርስ ድረስ አብሮኝ ነው ልጅ ያለው። ያው የነዳጅ ለሱ እና ለልጄ ፊዚዮቴራፒ፣ እኔም ስለማልሰራ ልጄን ስለሆነ በየቀኑ የማይቋረጥ ፊዚዮቴራፒ ስለሆነ ትኩረቴንም ሁሉን ነገር እሱ ላይ ስላደረኩኝ ሌላ ምንም የገቢ ምንጭ የለም። ስለዚህ በቃ ቅድም እንዳልኩ ነው፣ በቃ የኢትዮጵያ ሕዝብ ያግዘኝ፣ ልጄ ወደ ቀድሞ ቦታው ቢመለስ፣ እንደ ቀደመው ስቆ ብናየው፣ ትምህርቱን እንደ ጓደኞቹ ተሯርጦ ቢማር፣ ራሱን ችሎ ቢንቀሳቀስ፣ ይህን ነው የምለው። በቃ ይህን ቢረዳኝ የኢትዮጵያ ሕዝብ ከእግዚአብሔርም ያገኘዋል። ስለ የአቅም ፋይናንሻል አቅም ማነስ እንዳለን ይታወቃል። አምስት ዓመት ሙሉ የራሴን የሆነ ነገር ሳጠፋ ነበረ። 5 ዓመት ሙሉ የነበረን ነገር ስንለውጥ ስንቀይር ነበር። ለምን እሱን ለማዳን። ግን ከአቅም በላይ ሲሆነ አደባባይ ላይ የወጣሁትም ከአቅም በላይ ስለሆነ ነው። ይሄ ልጅ መዳን አለበት። ልጅ ነው። ቤት ተቀምጦ የሚሆነውን ሁኔታ ብታየው ያማል። ጓደኞቹ ውጭ ሲጫወቱ ሲያይ ህመም ነው። ለሱ በሱ ቦታ ሆነን በሱ ስር ሆነን ብናየው በጣም ያማል። እና አቤል በጣም የሚገርም ትንሽ ሲናገር አፉና
ይሄ ባላንስ ማጣቱ ነው እንጂ አይምሮ በጣም ሻርፕ በጣም ጎበዝ ልጅ ነው። አስተዋይም ነው። ጭንቅላቱ በጣም ነው የሚወደው። እና በትምህርቱም ጎበዝ ነበር። አንደኛ የሚወጣ ልጅ ነው። ክፍል ውስጥም ያለው ተሳትፎ አስተማሪዎች ሲነግሩት በጣም ነው የሚወዱት። እና አቤል ከታመመ በኋላ ያ ቤት እኔ ቤቴ በልጄ ደስታ ወይ ደግሞ በልጄ መማር በልጄ መንቀሳቀስ በልጄ ጤነኝነት ደስተ የነበረው ቤተሰብ ይደሰት የነበረው ይሄ ልጅ ሲያዝ ሲታመም ቁጭ ሲል መንቀሳቀስ ሲያቅተው እንደ ጓደኞቹ መሮጥ ሲያቅተው እንደ ጓደኞቹ ወጥቶ መግባት ሲያቅተው የሚሰማ እንደ ወላጅ ካሰብከው በጣም ያም። አቤል በጣም ጎበዝ ተማሪ ነበርና ጎበዝ ተማሪ የነበረ ልጅ ትምህርቱን የጀመረ ከአንደኛ ወደ ሁለተኛ ክፍል ያለፈ ልጅ ድንገት ሁሉ ነገር ቆሞ ስታየው ያማል። እግዚአብሔር ደግ ነው፣ ለውጥ አለው። ለውጡን ደግሞ በሂደት እያየነው ነው፣ ነገም ይቀጥል ነው። እንደ ወላጅ ካሰብከው ልጄ በእንዲህ አይነት መልኩ እንዲሆነው ሳየው ለእኔ ትልቅ ህመም ነው፣ ትልቅ ራስ ምታት። የራስ ህመም ይሻላል፣ ስለ ልጅ በጣም ከባድ ነው። ልጅ ታሞ ማየትን የሚያክል በጣም ትልቅ ስቃይ አለ። እና ስለ ልጄ ስናገር የቀደመውን ነገር መልሶት እንደነበረው ሆኖ ባየው አምላኬንም የደረሰልኝንም የኢትዮጵያ ህዝብ አመሰግናለሁ። አሁን ያለንበት ሁኔታ በቃ በቋሚነት ጸበልና ፊዚዮቴራፒ ነው የምንንቀሳቀሰው። እንደውም ሰሞኑን ወጣ ብለን ነበር፣ ወደ ወቅሸት ገብርኤል ገዳም ደርሰን ነበር። እዛ ደርሰን ከመጣም በኋላ ልጄ በጣም ትልቅ ለውጥ አለው። ፊዚዮቴራፒውም እንዳያችሁት ባለሙያዎቹ በጣም እየረዱት ነው። አሁን ትልቁ ነገር ምንድን ነው? ይሄ ልጅ ለመርዳት ለእኛ ምን ያስፈልገናል? ያ ገንዘብ ወይ ደግሞ ነገሮችን ወጪውን መሸፈን እስካልቻለን ድረስ የልጅ የጤና ሁኔታ በእንዲህ አይነት ሁኔታ ሆኖ ነው የሚቀረውና ቢያንስ ገንዘብ ያለው በገንዘቡ የእምነት ተቋማት በጸሎታቸው ባለሙያ በሙያው በሕክምናው እንዲረዱኝ ነው እኔ ጥሪ ወይም ደግሞ የምጠይቀው። ትልቁ ነገር ምንድን ነው? ራሱን ችሎ ሲሄድ ባየው ለእኔ ትልቅ ነገር ነው። በቃ ሰው በሰው እየተረዳ ህፃን ልጅ ነው፣ ኦልሞስት የ13 ዓመት ልጅ ነው። የ13 ዓመት ልጅ ሰው እየረዳው ተሸክሞት መሄድ ህመም ነው፣ ለታማሚውም ላስታማሚውም ቆሞ መሄዱ ለእኔ ትልቅ ነገር ነው። ከዛ በኋላ ደግሞ ጭንቅላቱን የልጄን አውቀዋለሁ። በትምህርቱ ጎበዝ ነው፣ የሚጥር ልጅ ነው፣ የተሻለ ደረጃ የሚደርስ ልጅ ነው። ከእግዚአብሔር ጋር እሱ መድኃኒዓለም ያውቃል እና የተሻለ ነገር ያለው አምናለሁ። ትልቁ ነገር አቤል ድኖ እንድናየው የኢትዮጵያ ህዝብ እስካሁን ድረስ እየረዳኝ ያለ የኢትዮጵያ ህዝብ ነው። ደግ ህዝብ ነው፣ የዋህ ህዝብ ነው። እውነት እስካሁን ድረስም የአቤል ቆሞ መሄድ ከኔ አይደለም ከህዝብ ነው። እና ልጄን በጋራ ሆነን እናቁመው፣ ልጄን ትምህርቱ እንዲቀጥል ድኖ እንድናየው ከጎን ይሁኑ ነው ምለ የእኔ ጤና ሁኔታ እንግዲህ አሁን እኔም ህክምናዬን እጀምራለሁ። ያለበት የኩላሊት ሁኔታ አሁን ያለበትን አላቅም፣ ግን ጸበል ሄጄ ድኛለሁ ብዬ ነው የማስበው። እግዚአብሔር ከረዳኝ የልጅ ሁኔታ በእንዲህ አይነት መልኩ ቢያንስ በተወሰነ መልኩ ተሽሎታል። አሁን የሚያሳስበኝ እሱ ጉዳይ የለም። እኔም ህክምናዬን የምከታተልበት ነው። እሱንም ቢሆን የኢትዮጵያ ህዝብ ህክምናዬን የምከታተልበትን ነገር ቢያመቻችልኝ ስል እጠይቃለሁ። አሁን ቀጣይ ትምህርት ቤት እንሄዳለን። እንማላለን። ስንተኛ ክፍል ነው የምንገባው? ሁለተኛ። እዛ ትምህርታችንን ባለፈው ጸበል ሄደ ነበር። የት ሄዳል? ወቅሸት። እዛ ሄዳችሁ እንዴት ነበር? አሪፍ ነው። ለውጣለሁ። ስታል ምንድን ነው? ካራቴ። ካራቴስ ነው የምትፈልገው? እሺ፣ እኔ ጸደይ
ጸደይ ጎባላለሁ። እዚህ ዳማ ከሴልስ ጋር ነው የምሰራው። ክሊኒካል ኮርዲኔተር ነኝ። ያው 6 ወር 7 ወር አካባቢ ከዛሬ 6 ወር 7 ወር አካባቢ ነው የመጣው አቤልን ይዞ። አሁን ካለበት በጣም በተባባሰ ሁኔታ ማለት ግራና ቀኝ ሰፖርት ተደርጎ እንደዚህ ካልሆነ መሄድ ብዙ አይችልም። እንትኑንም ባላንሱን መጠበቅ ያስቸግረዋል። እንደዛ ሆኖ ነው የመጣው። ያው እኛ ጋር ሊታከም ነው ሊረዳ ነው የመጣው። ፊዚዮቴራፒ ሊያደርግ አባት አባት ነው ምል፣ ግን የአባት አይነቶች ይለያያሉ ምል። አለመሰልቸት፣ ሁሌ ልጅን በጠዋት ከሰው በፊት ከኛ በፊት አንዳንዴ ከኛ በፊት ከመክፈታችን በፊት ቁጭ ብለው መኪና ውስጥ የሚጠብቁን፣ ይህ ሁሉ ለልጅ ያለው እንትን ነው፣ ጓጉቶ እንትን እንዲልለት ነው። ከዛ እዚህ መጥቶ ቢያንስ አንድ ሰዓት እና ከዛ በላይ ይፈጃል እዚህ ያለው ሕክምና። ያንን በትዕግስት ጠብቆ አሳክሞ ደግሞ እንዲሁም እቤት አሰሩ የተባሉትን ደግሞ እያሰሩ ይህን አርጎ የሚባለው የተባለ እንግዲህ ይህን ያህል ወር ያለመሰልቸት መከታተል ምንም እንትን አይፈልግም፣ መግለጽ አይፈልግም። መመላለስ ራሱ የራሱን ወጪ ያለው፣ የሕክምናው ራሱ የራሱ ወጪ ያለው። እንግዲህ አሁን ባለው ሁኔታ ይህን እያደረገ እያሳከመ ነው። በእርግጥ ያው የአቤል የጤና ሁኔታ ቀስ በቀስ እየተሻሻለ የሚመጣ ስለሆነ ትዕግስት እንደሚጠይቅም በደንብ ተረድቷል ነው የምለው። እኔ እንግዲህ በትዕግስት እያስታመመ ነው ልጅ። አቤል ሲመጣ ከነበረው በጣም እግዚአብሔር ይመስገን ትንሽ እንትን፣ አሁንም ቢሆን ባላንስ ማድረግ አይችልም፣ ግን በፊት በጣም ይብስ ነበር። ምንም አንድ በአንድ እጅ ይዘህ ማንቀሳቀስ አትችልም። ግራና ቀኝ መያዝ አለብን። ሊወድቅ ይችላል። ከመቀመጫው መነሳት ይከብደዋል። እይታውም አስቸጋሪ ነው። በትክክል ወደ አንድ ነገር በደንብ ማየትም ያስቸግረዋል። እንዲህ አይነት ነገሮች ነበሩት። አሁን ደግሞ የተሻለ ነው። ከመቀመጫ በራሱ መነሳት ይሞክራል። የተወሰነችም ርቀት ለመሄድ ይሞክራል። ግን አምነህ የምትተወው ያህል አይደለም። አሁንም እርዳታ ይፈልጋል። የግድ መስራት አለበት። ግን ከበፊቱ እግዚአብሔር ይመስገን የተሻለ ነገር አለው። ይሄን ነገር እንዲህ ብለን መገመት ይከብዳል። ለምን ይሄ ነገር የመጣው ከምን ነው ነው ካለው የጤና ችግር በፊት ካመጡት የኤምአርአይ ሪዛልት ጋር ይያያዛል። ይህን ያህል ቀን ብለመገመት ወይም ይህን ያህል አመት ብለመገመት ይከብዳል። ለምን ከአይምሮ ጋር የተያያዘ ነገር ስለሆነ። ግን ከእለት ወደ እለት የተሻለ ነገር ይኖራል ብለህ ነው ማሰብ የምትችለው። ምክንያቱም በእኔ የጤና እውቀት ምናምን ይህን ያህል ጊዜ ተብሎ የሚገመት አይደለም። የእሱ የኤምአርአይ ሪዛልቱ ጭንቅላቱ ላይ ችግር እንዳለ ነው የሚያሳየው። ለምን ኖረ ከባድ ነው። ይሄን ወደኋላ ሄደ የራሱ እንትን ይፈልጋል። የተሻለ ባለሙያቱ ኤክስፕሌን ማድረግ ይፈልጋል። ግን መሰረቱ ጭንቅላቱ ላይ ያለው ችግር ነው የሚለው የህክምናው መረጃ። እንደዚህ ነው ብለህ መናገር ይከብዳል። ለምን የራሱ ምርምር፣ የራሱ ጥናት፣ የራሱ የተለየ ባለሙያ ስፔሻል ባለሙያ ነው ይሄን ማለት የሚችለው። ይሄ ነው ልትለው አትችልም። በእኛ አቅም ማለት ነው። እኛ ይሄ የፊዚዮቴራፒ ክሊኒክ ነው። በዛ ምክንያት የመጡትን የአካል እንቅስቃሴ ችግሮችን ለማሻሻል የሚሰራ ክሊኒክ ነው። እንዴት መጣ፣ ወዴት ነው፣ ምን ያህል ጊዜ ይፈጃል፣ ለምን ተከሰተ የሚለው ደግሞ የራሱ እንትን አለው። ባለሙያዎች አሉት። እነዛ ናቸው በደንብ ሊነግሩን የሚችሉት። የተከበራችሁ ተመልካቾቻችን፣ በመግቢያ ላይ እንዳስተዋወቃችሁ እንግዲህ የአቤል ኢዮብ በጋሻው የጤና ሁኔታና የህክምና ሁኔታው እንዴት ነው የሚለውን ልንቃኝ እዚህ ዳማ ከሴ ፊዚዮቴራፒ ሆስፒታል ተገኝተን ነበር። ህክምናው እንደተከታተላችሁት ነው። በፊት ከነበረው ለውጥ እንዳለው እንግዲህ አባትየውና የህክምና ባለሙያዎቹ እንዲሁም ልጁንም አይተናልና ለውጥ እንዳለው ተመልክተናል። አሁን ግን ከዚህ የተሻለ ህክምና እንደሚያስፈልገው ኢትዮጵያ ውስጥ ባለው ህክምና ልጅን ቀን በቀን ፊዚዮቴራፒ እያመላለስን ጸበል እየተመላለስን ብዙዎች አሉ። እንደዚህ ኖሮብን አይደለም በጤነኛነት እንኳን ኑሮን መግፋት ከብዶናል። እና የእያንዳንዳችን ኢትዮጵያዊ ኃላፊነት ግዴታ ነው አቤል ኢዮብ በጋሻው ድኖ እንደ ጓደኞቹ እንዲጫወት ትምህርት ቤት እንዲሄድ
አባትዮም እንደሰማችሁስ ነው የግል የጤና ችግር አለበት አባትዮም ህክምናውን እንዲከታተል የያንዳንዳችን ኢትዮጵያዊ ኃላፊነትና ግዴታ ነው። የዛሬው መሰናዷችን ይሄን ይመስል ነበር። እዮብ በጋሾን ግን ማግኘት የምትፈልጉ ከስር በመታገኙ ስልክ ቁጥራችንና ከታች ባስቀመጥነው የባንክ አካውንት እንግዲህ ምንችሉት ልታድርጉ በየኛ ቲቪ ስም እንጠይቃችኋለን። የዛሬው መሰናዶ ይሄን ይመስል ነበር። ፕሮግራሙን ዘጋጅቼ ወደ እናንተ በማድረስ እኔ እዮብ አባተ ማንደፍሮ ከካሜራ ባለሙያ ዘነበ ተክለ ማርያም ጋር ቆይታ አድርገናል። ሳምንት በሌላ መሰናዶ እስከምንገናኝ ድረስ ለሁላችሁም በያላችሁበት ሰላምና ጤናውን ከፍቅር ጋር ይስጥልን። ቸር ጊዜ